በጉምሩ ኮሚሽን የጅግጅጋ ቅርንጫፍ ጽፈት ቤት የቶጎ ጫሌ መቅረጫ ጣቢያ 7 ሚሊዮን ብር የሚያወጣ 5 ኪሎ ግራም ወርቅና የተለያዩ ውጭ ሀገራት ገንዘቦችን በቁጥጥር ስር መዋሉን አስታወቀ በቁጥጥር ስር የዋለው የውጭ ሀገር ገንዘብ 630 አሜሪካን ዶላር 3220 ሪያል እና 75,155 ድርሃም ነው ህገወጥ የውጭ ሀገር ገንዘቡና ወርቁ መስከረም 13 2012 ከሌሊቱ 9 ሰዓት አካባቢ የተጎጫሌ ላይ ፈታሾች የሴሌዳ ቁጥር ኮድ 305861 ድሪያ ተሽከርካሪ ላይ ባደረጉት ፍተሻ ነው የተያዘው የተያዘው ወርቅና ገንዘብም ለብሔራዊ ባንክ ገቢ እንደሚሆን የገቢዎች ሚኒስቴር ያደረሰን መረጃ ያመለክታል